አይገርምም? አዎ ታዲያ ይሄንን እግዚአብሔር አምላክ ያርቅልን። ሁለተኛ አሳየን። እንግዲህ እግዚአብሔር አምላክ ይሄንን አዲሱን ዓመት ያ ሁሉ መከራና ስቃይ አሳልፎ ህዝባችን ህዝበ ኢትዮጵያ በሙሉ ደህና እንዲሆን በሰላም ወጥቶ እንዲገባ በሰላም ልጆቹን እንዲያስተምር በሰላም በሀገሩ በሰላም እንዲኖር ባዕድ አልመጣበት። ባዕድ ወራሪ እኮ ሲመጣ እኮ ባዕድ ነው። ሰው ወገን በወገኑ ላይ እንዲህ ማድረጉ ነው የሚያስደንቀው። በእውነቱ ሀገሩ ሰፊ ነው። ሀገሩ የጋራ ነው። ሀገሩ የእግዚአብሔር ነው። ሰላም እንዴት ናችሁ? ሁላችሁም በያላችሁበት ሰላምታዬ ይድረሳችሁ። ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ እንደዚህ መጥቻለሁ። ዛሬ የመጣሁበት ምናልባት በጣም ብዙዎቻችሁ ላትስማሙበት ትችላላችሁ። ያው እንዳልኳችሁ እኔ ሰው ይስማማበታል አይስማማበትም የሚለውን ሳይሆን ውስጤ የሚለኝ ለትውልድ ይጠቅማል ያልኩትን ነገር ነው ይዤላችሁ የምመጣውና አይ እንደሌላው ጊዜ ፕሊዝ አንሺ ቪዲዮ አትበሉኝ። ዛሬ በጣም ራሴን ለመቆጣጠር እግዚአብሔር ደግሞ እቺን ሰዓት ሳላለቅስ እንድጨርሳት እግዚአብሔር ይርዳኝ። የእውነት ውስጤ በጣም አዝኖ በጣም ያዘነበትን ነገር ነው ይዤላችሁ የመጣሁት። የሚሰማ ካለ የሚሰማ ጆሮ ይስማ። የእውነት ብትሰሙ እግዚአብሔርንም ብትሰሙት እንደዚህ ደግሞ ምናልባት ታናናሾቻችሁ በእድሜ ሳይሆን እኔ ምንም ነኝ ግን አላውቅም። የእውነቴን ነው የምነግራችሁ። ትልልቅ ሰዎች አያቶች አባቶች የሚያለቅሱባት ሀገር ያለቀሱባት ሀገር ለትውልድ እንድናስረክብ ደግሞ አልፈልግም። ብችል ማለት ነው አልፈልግም። ብቻ ዛሬ በጣም ውስጤን ያሳዘነኝ ነገር ዛሬ ብቻ አይደለም ሰሞኑን ማለት ነው 15 ቀን ሊሆነው ነው በሁለት የእምነት አባቶች አንድ በሙስሊም ስማቸውን በትክክል ላልለው ስለምችል ፎቶአቸውን ስትገቡ ያያችኋቸው ማለት ነው። እሳቸውን አባት አሁን የተናገሩትን ነገር አልደግምም። እሳቸውንም እንደዛ ዝቅ ከፍ ያደረጉ በኮሜንት ላይ የእውነት ልጃቸው የሚሆኑት ሲሳደቡ ሳይ በጣም ውስጤ እግዚአብሔር ሆይ እባክህ የሚሰሩትን አያውቁምና ይቅር በላቸው እባክህ፣ እኔንም ይቅር በለኝ። ምን አልባዩ በቃ ፌስቡክ አትክፈች። እኔ ግን አልችልም ፌስቡክን ማለት ነው ሳያየው መዋል አልችልም። ግን ስገባ ደግሞ እንደዚህ የሚያሰናክል ነገር ነው የማገኘው። ወይ ተጽፎ ደግሞ የሚጽፉትን በጣም ትልልቅ የምትሏቸው በእድሜ እንደዚህ አሁን ሚዲያ ላይ የሚያሉ ሰዎች ናቸውና በጣም የሚያሳዝንና ከዛ ስር ያሉት ኮሜንቶች በጣም የሚያሙ በጣም የሚያስደነግጡ የእውነቴን ነው የምነግራችሁ። እሱን አይታችሁ ካልደነገጣችሁ ያላችሁበትን ሁኔታ መፈተሽ አለባችሁ። ትውልዱ ምን እየዘራ ነው? ለትውልዱ ለሚመጣው ትውልድ ምንድነው እየዘራንለት ያለ ነው? ለልጆቻችን ምንድነው እያቆየንላቸው ያለ ነው? አያት ቅድመ አያቶቻችን ታሪክ ከውጭ የመጣ ታሪክ የውጭ ነጮች ወይም ደግሞ አውሮፓና አሜሪካውያን መጥተው ሀገራችን ላይ የሚጎበኙት ታሪክ አስቀምጠውልን ሄደዋል። ወራሪ የሆነውን ደግሞ ቀኝ እንዳንገዛ ሆ ብለው በአንድነት ታግለው ትግሬ፣ ጉራጌ፣ አማራ፣ ኦሮሞ ሳይሉ በአንድነት ሀገራችንን ነፃ አድርገው እኛም እስካሁን ድረስ አንገታችንን ቀና አድርገን እንድንሄድ የሚያደርግ ታሪክ ትተውልን ሄደዋል። እኛ ስለሚመጣው ትውልድ ምንድነው የአያቶቻችንን የአባቶቻችንን እንባ የእናቶቻችንን እንባ እንደዛ ነው ተንላቸው የምንሄደው? ይሄ ነው ልጅሽን የምትወድ ከሆነ ይሄን ነገር ቢያንስ አካባቢያችሁ ያሉት እንደዚህ አይነት ነገር የሚሰሩ ይሄን ነገር እንዲያቆሙ ንገሯቸው። ካልሆነ ግን የነዚህ ሰዎች እንባ የእውነት ነው የምነግራችሁ በእያንዳንዳችን ላይ ነው። እና ሙስሊም ሰውዬ የተናገሩት ነገር ምንም ስተት የለውም። እንደኔ ወይም እንደሳቸው ወይም ደግሞ እንደደገፏቸው እንደናንተ ስተት ሊሆን ይችላል። ግን እኒ ሰው እኛ ልንሰድባቸው ወይም እኛ ሳቸው ልንቆጣ
እንደውስ እንዴትስ ሞራል ኖረን እንዴትስ አቅሙ እንዴትስ እጃችን ጻፈልን እንደዛ አድርገን ግማሹ ደግፎ ግማሹ ሰውየው እንዴት ልባቸው እንደሚያዝን እንዴት ልባቸው እንደሚሰበር ሳስበው የእውነት ወይኔ ልጆቼ ለምን ይሄ የዚህ ትውልድ አካል ናቸው ይሄ የተዘራው ነገር ያገኛቸዋል እኔም ልጆች ስለዚህ ዝም ልል አልችልም የእውነት ማለት ነው ቢያንስ እግዚአብሔር ይሄን ቢቆጥርልኝ ይሄ መደረግ የለበትም እላለሁ ከዛ ደግሞ ትናንትና ደግሞ እኔ የሙስሊም አባት ደግሞ አረፋሉ እንዴ ይሄማ የሆነማ አካል አለ የሆነ ነገሮችን ለመሸፋፈን ይመስላል ከዛ 15 ቀን አልሆነውም እንዴ የሙስሊም አባት በጣም ትልቅ አባት ናቸው የሳቸው ነገር ደግሞ ሲል ትናንትና ደግሞ የኦርቶዶክስ እሳቸውንም ስለ ስም አጠራራቸው አሁንም ከተሳሳትኩ በጣም ይቅርታ ጠይቃለሁ ሲኖዶሱ ማለት ነው እዚህ ባጭር ቪዲዮአቸው አስገባላችኋለሁ የተናገሩት እሱ ነው እንግዲህ እኔ ሌላ ላየው የእውነት ማለት ነው የፈለገው እንኳን ቢሉ ማለት ነው እሳቸውን የመናገር ሞራል አለ እንዴት አባታችሁን ተወዳላችሁ እናታችሁን ተወዳላችሁ እንወዳለን ኦኬ እንደዛ ከሆነ እንዴት አስችሎ ነው ይሄን አባት እንደዚህ ከፍ ዝቅ የምናደርገው ምን ማለት ነው እኔ ምኖርባት የኔ የወጣሁባት ኢትዮጵያ እንደዚህ ነው እኔ አላውቅም የእውነት አንተዋወቅም እንዴ ምንም አንተዋወቅም ባህላችን እየጠፋ ሰው ማክበራችን አያት ይሆናሉ ከዛም ደግሞ ማለት ነው አንድ ትልቅ ቤተክርስቲያን የአገር ማለት ነው አገር መንጋውን እንዲመራ እግዚአብሔር ሾሞ አስቀምጧቸዋል እሳቸው ላይ እንዴ ምን አይነት አቅም ምን አይነት ሞራል ቢኖራችሁ ነው በቃ ሞራላችን ጠፍቷል ማለት ነው እያለቀሱ እንደዛ ማለት ነው ምንድነው የተናገሩት ማለት እናንተ በየትኛው ጆሮአችሁ ሰምታችሁ ነው ምንድነው ኦኬ የትግራይ ህዝብ ካሉ በቃ አሉ ለእያንዳንዳችን እኮ መንፈስ ቅዱስ ለራሳችን የሚያስተላልፍልን መልእክት አለ እግዚአብሔር ደግሞ ልክ ስለነዛ ሰዎች እንዳያለቅሱ ብሏቸው ከሆነስ ነውስ መንፈስ ቅዱስ እኛን ብቻ ነው የሚናገረው እኛ ብቻ ነን ትክክል እኛ ብቻ ነን ጻድቅ ትንንሾች ደግሞ ህፃናቶች ደግሞ ማለት ነው ምን አለ ቢያንስ ማለት ነው አያቶቻችሁን ብታከብሩ አያቶቻችሁን ማክበር እንዴት ያቀታችኋል እንዴት ቆይ እኒ ሰውዬ እያለቀሱ ማለት ነው ትንሽ ጭንቅላት የላችሁ ወይኔ ትንሽ የፈለገው እየተሳደቡ ይሁን በቃ እስኪ የእውነት ማለት ነው የፈለገው እየተሳደቡ ይሁን እንዴት አርጎ እጃችሁ ጻፈላችሁ የእውነት ማለት ነው በጣም ጨካኞች ናችሁ ስለ እውነት ነው የምነግራችሁ አንድ ኢትዮጵያዊ ነን ካላችሁ የትግራይም እናት ኢትዮጵያዊ ናት የኦሮሞም የአማራም ሁሉም እናቶች ኢትዮጵያዊ ናቸው እኔ እስከማውቀው ድረስ እንደዛ ነው እናንተ አካባቢያችሁ ላይ እኔ እዚህ አካባቢ ሰው ሞተ ካየኝ እዚህን አካባቢ አዎ ሞተ ብዬ ካለቀስኩኝ አው በቃ ያየሁት ይሄን ስለሆነ ላለቅስ እችላለሁ አንዱ አሁን ደግሞ ወደ ዲሲ ቨርጂኒያም ደግሞ አንድ ሰው ሲሞት እዛ አካባቢ ሞተ ብላ ያየችውን አንዷ ሞልታ ትችላለች በቃ ያየውን ሰው የታየውን ማለት ነው ቢሆን እንኳን ግን እኔ ልሰደብ እችላለሁ ገባችሁ ምንም ነኝ እኔ አባት ግን አይከብዳችሁ እንዴት አርጋችሁ ነው እጃችሁ እንዴታችሁ ታዘዘላችሁ እንደዚህ እርግማን በአገራችን ላይ የምታመጡት እንደዚህ እርግማን እና አለቀሱ ፍለፊት ላይ እንደዚህ ፈቅሯቸው ይወጣ በጓዳቸው ደግሞ እንዴት እንዳለቀሱ አስቡት እኛ ብቻ ነን ትክክል በቃ እኛ ብቻ ጻድቅ ነን እኔ እነሄንም የሙስሊሙንም የእውነት ነው የምነግራችሁ እግዚአብሔር እንደሾማቸው አምናለሁ ጠቅላይ ሚኒስትር ወይም ደግሞ ፕሬዝዳንት የያገሩንም እግዚአብሔር ነው አይደለም የሚሾመው እኔንም እግዚአብሔር ነው የሾማቸው እና ሲያለቅሱ በጣም ልቤ አዝኗል የእውነት በጣም ነው ያንሰፈሰፉኝ አላውቅም ትናንትና የኦሮሞ አክቲቪስት የሰላም እንትናቸው አሉ እሳቸውን አዲስ ከተማ ወስደው
አሰቃየኝ ምናምን ብለው እነዚህ ሽማግሌ እሳቸውም ፀጉራቸውን እንዳለ ነጭ የሆነ እሳቸውም እንደዛ ሲያለቅሱ አያችሁ። የታደለው ማለት ነው በክብር ይጦራል። እስኪ አስቡት የኛ አያት ቅድመ አያቶቻችሁ ሲል እናቶቻቸው አሜሪካን ሀገር ተቀምጠው መንግስት እየጦረ እያስቀመጣቸው በሰላም የእናንተ አባትና እናቶች በሰላም ይጦራሉ። እዛ ደግሞ ያሉት እንደዚህ አያት ቅድመ አያት የሆኑት አባቶች ጭራሽ ደግሞ እግዚአብሔር ሾሞ ባስቀመጣቸው ቦታ ላይ እናስለቅሳቸዋለን። ምን አይነት ድንዛዜ ነው ያዘ? እንደዚህ አይነት መርገም በሀገራችን ላይ እንዘራለን። እቺ ሀገር ወዴት እየሄደች እንደሆነ አላውቅም። ህፃናት ትልልቅ አያቶቻቸውን ቆመው ወደ ላይ ማለት ነው እየተሳደቡ ነው። እንደዚህ ሰው እውነት ሲናገር እቺማ ምንድነው ይሄ ጠቅላይ ሚኒስትር ያለው ጁንታ ናት ወይንም ደግሞ የሆነ ነገር ደግሞ የሆነ ብሔር ላይ ደግሞ እቺማ ነፍጠኛ ናት፣ እቺማ እንደዚህ ናት የምታውቁት ማለት ነው። ግን ኢትዮጵያዊ ነን ደግሞ ብላችሁ ባንዲራውን ደግሞ ለብሳችሁ ወይንም ደግሞ እንደዚህ ስትሉ ደግሞ ትታያላችሁ። እባካችሁ የእውነቴን ነው የምነግራችሁ። የትም ላይ ጠረፍ ላይ ኑሩ፣ ሁልጊዜም እንደምለው ጨረቃ ላይም ኑሩ። ግን ከዚህ እርግማን እናንተ ህይወታችሁ አልፎ ልትሄዱ ትችላላችሁ። ግን ልጆቻችሁን የምትወዱ ከሆነ ንስሐ ግቡ፣ ንስሐ እንግባ። ባይሆን እነዚህ ትልልቅ ሰዎች ማለት ነው እነሱ አስቀምጧቸው ለዛ ለተቀመጡበት ቦታ ለእግዚአብሔር መታመን ካቃታቸው እግዚአብሔር ማለት ነው እግዚአብሔር ሰከንድ አይፈጅበትም፣ ራሱ ፍርድ ይሰጣል። እኛ እግዚአብሔርን ልናግዘው ነው? ማን ነው እግዚአብሔር ረዳት ሁኑኝ አግዙኝ አለ ብሏችኋል? የእውነት ነው። በማስተዋል እንራመድ ወገኖቼ። የእውነት የኛ አያት ቅድመ አያቶቻችን ታሪክ ሰርተው ነጮች አውሮፓውያን እየሄዱን የሚጎበኙት ስንት ቅርጽ ሰርተው እንደገና ደግሞ አንገታችንን ቀና አድርገን የምንሄድበት ሁላችንም ማለት ነው። እኛ እኮ ቀኝ አልተገዛንም ብለን ቀና ብለን የምንሄድበት ላገኘነው ነጮች ሁሉ የምናወራውን ድል ሰጠውን በኩራት እንኖራለን። እኛ ለልጆቻችንስ ለሚመጣው ትውልድ ምንድነው? እንባ ወርሰናቸው እንሙት? እንባ በቀልን እከሌ እኮ እንደዚህ የሆነ ብሔር የሆነውን ገሎ 500 ምናምን አንድ ላይ ተቀበረ። የሆነ ክልል ደግሞ ሴቶቹ እንደዚህ ተደፈሩ፣ እንደዚህ ሆኑ። የሆነ ክልል ደግሞ ህፃናት ከእናታቸው ማህፀን ሶዳቸው ተሰንጥቆ ወጡ። ይሄንን ነው የምናወርሰው። ይሄንን ነው ታሪካችን ላይ የምንጽፈው። ትንሽ አይዘገነናችሁ? እኛ ቢዝነስ ለመስራት፣ እኛ ታዋቂ ለመሆን፣ እኛ በሰው ለመወደድ የሰው ቁስል ስንነካ ያ ቁስል ያለበት ሰው እንዲወደድ እኔ ማንም አይወደድ፣ እግዚአብሔር ብቻ ይጥላል። የእውነቴን ነው የምነግራችሁ። ይበቃኛል ይሄን ያህል እና እኔን አባት ተዋቸው እባካችሁ ልላችሁ ነው። በቃ እሳቸው የሚናገሩት ነገር ያውቃሉ። ነገም ደግሞ ማለት ነው በምድራዊ ህግም በእግዚአብሔርም ዘንድ ቢጠይቁበት እኔን ያክል የእውነት ማለት ነው ለሰማይም ለምድርም የከበዱ ትልቅ ሰውዬ ነገ ሲጠየቁ የሚመልሱት ነገር ባይኖራቸው እንደዚህ አይነት ንግግር አይናገሩ። ሁለተኛ ነገር ደግሞ አንድ ብሔርን ብቻ የተባለ ነገር አሁን እንዳያሳያችሁ ቪዲዮን ኢትዮጵያ ነው ያሉት። ሰው በሰላም ወጥቶ እንዲገባ ብለው ነው ያለቀሱት። ምንድን እንዳስቆጣችሁ ምን አፋችሁን ልታላቀቁ እንዳደረጋችሁ በእርግጥ ነው አላውቅም። የእውነት ማለት ነው ወይ በየግላችሁ እነዛ ተሳዳቢዎች ለእናንተ ተልኮላችሁ ነው አላውቅም። ብቻ እግዚአብሔር አገራችን ኢትዮጵያን ያስብ። የእውነት ወደ ልቦናችን ይመልሳል። እግዚአብሔር ምሕረት ያርግልን። የእውነት ምሕረት ያርግልን። አላውቅም ብቻ የእውነት በጣም ነው ውስጥ የሚያዝ ነው። ኢትዮጵያን ኤርትራ ምድር እግዚአብሔር ይባርክ ይጠብቅ።